በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ቆያችሁ? ሳምንታችንን ጠብቀን ተመልሰናል ማለት ነው። እንግዲህ ዛሬ ደግሞ እንደ ተለመደው ባለፈው ሳምንት ያነሳናቸውን ሐሳቦች መሰረት በማድረግ ዛሬም እንግዲህ አንስተን ምንነጋገር ምንወያይ ነው የሚሆነው ማለት ነው። እስካሁን እንግዲህ ያሳያችሁ ላላችሁት ድጋፍ እጅግ አድርገን እናመሰግናለን። ለኛም ስንቅ እየሆናችሁን ስለሆነ ማለት ነው። እንግዲህ ዛሬ ቪዲዮአችንን ተከታታይ ማስተማሪያ ቪዲዮ መስራት ከጀመርን አንድ ወር ሆኖናል። በአንድ ወር እንግዲህ እንደ ከእናንተ እንደሰማነው ጥሩ አቀባበል እንዳለው ነግራችሁናል። አስተያየትም ብላችሁ የነገራችሁንን ሁሉ ተቀብለናል። በዩቲዩብ በኮሜንትም በቴሌግራም ቻናላችንም ውስጥ ገብታችሁ ኢንቦክስን በማድረግ ስትነግሩን ለነበረው ሐሳብ ሁሉ በእግዚአብሔር ስም ላመሰግናችሁ ወዳለሁ። እንደናስተካክል የተነገሩንንም ነገሮች ደግሞ በቀጣይ ቪዲዮዎች አስተካክለን ምንመጣ ይሆናል ማለት ነው። እንግዲህ ከባለፈው ሳምንት ያነሳነው ሐሳብ ምንድነው? 2-3 መማር ማስተማር ሂደት ብለናል በቀደሙት ቪዲዮዎች። ከዛም ደግሞ ሁለተኛውን በማንሳት ወይም መዝሙርን ብቻ መሰረት አድርጎ የሚሰጠውን ትምህርት አሰጣጥ ዘዴ ደግሞ በማንሳት እየተወያየን ነበር። እሱኛው ደግሞ ምንድነው? ብዙ ጊዜ ቀጥታ ወደ መዝሙር ስራዎች ነው የሚገባው ማለት ነው። እዚህ ጋር እንደዋነኛ እንዳሰማነው ምንድነው? በቂ የሆነ የጣት ኤክሰርሳይዝ ወይም እንቅስቃሴ የለውም። ይሄ ማለት እንዳልኳችሁ መጀመሪያ በተለይ ደግሞ ይሄን ብዙ ጊዜ መምህራን ለምን ይመርጡታል ብለን ስንጠይቅ የመጀመሪያው ተማሪዎች አጭር ጊዜ ሲኖራቸው ብዙ ጊዜ መምህራን ይሄንን አይነት መማር ማስተማር ይጠቀሙታል። ግን ደግሞ በተገቢው ሁኔታ ጣት ኤክሰርሳይዝ ሳይሰራ መሰረታዊ የሚባሉትን የጣት ፖዚሽኖች በቀጣይ በደንብ ቪዲዮ እንሰራለን እነሱ ላይ መሰረታዊ የሚባሉትን የጣት ፖዚሽኖች የመሳሰሉትን ነገሮች ሳይሰራ ስለሆነ የሚገባው ያው ወደኋላ የሚያስቀሩ ብዙ ነገሮች አሉ ማለት ነው። እዚኛው የመማር ማስተማር ሂደት ላይ በተለምዶ ቆጠራ የምንለው እና በተለምዶ ድርም የምንለው በእርግጥ ድርም የሚባለው ኮንሰፕት በበገና ሌላ ቢሆንም ማለት ነው በተወሰነ ይነካል ሁለቱንም ወይም የመማር እድል ይኖረናል ማለት ነው። ግን እንዳልኳችሁ ብዙ ጊዜ አጭር ለሆነ ጊዜ ስለሆነ ያ ትምህርት የሚሆነው እንዳልኳችሁ መዝሙሮቹ ላይ አንድ ሰው በገናንና ድምፁን አዋህዶ መዘመሩ ላይ ብቻ ፎከስ አድርጎ ይሰጣል ማለት ነው ያ ትምህርት። እና ጥሩ ጎኑ ምንድን ነው? በተለይ ደግሞ ለሚቸኩሉ ሰዎች ወይም አጭር ጊዜ ላላቸው ሰዎች እና የተወሰነች ብቻ መዝሙር በቃ ችለው እንደዚህ ወይ ለሆነ መራግብር ለማቅረብ ሊሆን ይችላል ወይም ደግሞ የሆነች መሰረታዊ ነገር እ መሄድ እፈልጋለሁ ለሚሉ ሰዎች አመቺ ይሆናል። ለምን? ቀለል ያሉ 2-3 መዝሙሮችን በመምረጥ በተቻለ መጠን አውታሩን እና የእጃችን ይሄ ብዙ ጊዜ እንዴት ነው አውታር እጃችን ከአውታሩ ጋር መልመዱን ብቻ የሚያስፈልጉ መዝሙሮች አሉ። ይህ ማለት ለምሳሌ እዚህ ጋር እንደምታዩት አውታሩ ቦታውን ስለሚያውቅ እናንተን እያየው ነው። ለምሳሌ ግን ቦታውን አይቶ መቀመጥ ይችላል ማለት ነው ስለዚህ ያችኛዋን ብቻ እውቀት ወይም ያችኛዋን ብቻ ቴክኒክ ማስተር ካደረግን ከቻለን በኋላ ወደ ቀጥታ ወደ መዝሙር ስራ ነው የምንገባው ማለት ነው። ያ ምንድን ነው? አንደኛ መዝሙሮቻችን ለዛ እንዳይኖራቸው ያደርጋል። ያው ይሄ ተግዳሮቶቹ ነው እየነገርኳቸው ያለሁት እና መዝሙሮቻችን ለዛ እንዳይኖራቸው ማለት ኮምፎርታብል አይሆንም። ምክንያቱም መጀመሪያ መስራት የነበረብንን የጥቃት እንቅስቃሴዎች ስላልሰራን ማለት ነው እና ለዛ እንዳይኖራቸው ያደርጋል። ሁለተኛ ደግሞ እንትን ምቾት አይኖረውም። ስንዘምር አውታሩና በገናችን በደንብ መዋሃድ ስለሚቀራቸው ብዙ ስራ ስለሚቀራቸው የተወሰነ መቸገር ይኖራል ማለት ነው። ግን ደግሞ እንዳልኳቸው ረጅም ሰዓት ሰተን የምንሰራው ከሆነ መዝሙሩንና እኛን አዋህደን መዘመር እንችላለን ማለት ነው። ስለዚህ እነዚህ ናቸው ተግዳሮቶቹ ሊሆን የሚችሉት። ግን ደግሞ የሚጠቅመን ነገር እንደኛ በቀላሉ ቶሎ መዝሙሮችን እንችላለን፣ ቶሎ መዘመር እንጀምራለን። በተለይ ደግሞ ቁጠራ ከሆነ ከ15 ቀን አንድ ወር ባለ ጊዜ ውስጥ ከ2-3 በላይ እንደናንተ ፍጥነት ቢሆንም ከዛም በላይ እስከ 5-6 መዝሙር ድረስ እንችላለን ማለት ነው። ያው እንደዛ ሲሆን ግን ከላይ እንደጠቀስነው ወይም የመጀመሪያውን መማር ማስተማር ሂደት ላይ ሚስ ያደረግናቸው ነገሮች ስላሉ ቅኝትን ኮንሰፕት አለመረዳት ይኖራል ወይም ደግሞ ጭራሽ አለማወቅ ይኖራል እና ለቅኝት የሚኖረን አረዳድ በገናችን ላይ የሚኖረን ያደራደር ስልት መጀመሪያ መስራት ያለብን ነገሮች ስላልሰራን ማለት ነው። ሶስተኛው ደግሞ በቤትን መሰረት ያደረገው የመማር ማስተማር ሂደት ነው። እኔ የምከተለው የመማር ማስተማር ሂደት ነው ማለት ነው። እሱኛው
የመማር ማስተማር ሂደት ያሉ ጥሩ ጎኖች ምንድናቸው መጥፎ ጎኖችም ደግሞ ምንድናቸው ብለን አብረን እናነሳለን ማለት ነው በቀጣይ ቪዲዮ። ከዛ በኋላ እንግዲህ ከጣት ፖዚሽን ጀምራለሁን መሰረታዊ ነገር ጠንከርስ ካሉስ ከበገና ድርዳራስ ከግርፍ ድረስ አብረን ምንማማር ይሆናል ማለት ነው። እንግዲህ አብራችሁን ስላላችሁ እግዚአብሔር ይስጥልን እናመሰግናለን። ማንኛውም ሰዓት ጥያቄና አስተያየት ካላችሁ በ0946411882 በመደወል አሳባችሁን መስጠት ትችላላችሁ። መታገዙንም ነገር ካለ በራችሁ ክፍት ነው ማለት ነው። እንግዲህ በቀጣይ ሳምንት ደግሞ አዲስ በክራ ትምህርት እንገናኝ ነው የሚሆነው። እንግዲህ አብራችሁን ስላላችሁ እግዚአብሔር ይስጥልን እናመሰግናለን። እንግዲህ ቀጣይ ሳምንት እንገናኛለን ማለት ነው። እግዚአብሔር ይስጥልኝ አመሰግናለሁ።